ስለ እናት ከተወራ ብዙ ነገር ምባል ስለ እናት ቶርቱ ያቅ አልቅ እና ከባድ ነገር ነው እናት እናት ነች አው ገበና ሸፋኝ ብዙ ነገር ብቻ እናት እናት ነች እና ስለናት ብዙ ሞራት ይችላል እኔ ዘነ ወርክ አሻግሬ ይባላል ሆይ አስፋው አምስተኛ ልጅ ነው አስተዳደጉም በእውነት በጣም በእንክብካቤ ነው ያሳደብ ነው ጥሩ ልጅ ነው ጥሩ ጸባ ያለው ልጅ ነው ቀልድ ጨዋታ ይወዳል ባለበት ቦታ ከቤተሰብ ጋር ጥሩ በጣም ጥሩ ልጅ ነው በጣም ተወዳጅ ሆነ ልጅ ነው ቤተሰባችን እና ጥሩ ልጅ ነው በእውነት ጸባው ሳግ ጨዋታ ይወዳል ብዙ ጊዜ ጸባው ቀልደኛ ነው በእውነት በጣም የምንወደው በትትና ያሳደግ ነው በጣም በጣም የምንወደው ልጅ ነው በእውነት ወንድሞችም ያውናቱም አባቱም በጣም የምንወደው ልጃችን ነው ትንሽ ነጭናጫ ነው አምሉ ከልጆች ጋር ይራበሻል ከልጆች ሲጫወት ማለት ነው በጣም ምንም እውነቴ ይሄ የምለው ነገር ይላስ ጥሩ ልጅ ነው ከልጆቹ የማስታውሰው ነገር ለና አምስት አመት ልጅ ሆኖ ነው ከብቶች ነበሩና ያ ለከብቶች ስንል ሳር ምናምን ዛ እንገዛለን አንድ ጊዜ እኛ ቁጭ ብለን እየተጫወትን እያለ ሄደ ፍልክ ብሎ ሄደ በኋላ ናይ ስናው ስንደብ ተደብቋል እዛ ሳር ውስጥ ገብቶ ተደብቋል በቃኔ ጠፋ ሄ ልጅ ወይ መኪና ገጭ ምናምን በጣም ጮሄ ስትስል ሳር ለብሶ ልክ መስሉ መጣኔ በቃ እንዳለ ሳሩ ሆነ እና ያ ትዚ ለኛ በልጅነቱ ተጫዋች ነው ሊወዳ አስፍዬ መቼም በጣም ጥሩ ልጅ ነህ እሱ እያዳመጠኝ ነው በጣም ወድህ ልጅ ነህ ትንሽ ጸባይህ ነጭናጫ ነሁ ልጅም ሆነህ ረብሸኛ ነህ እና ከሁላችን ጋር ተግባቢ ሆነ ልጅ ነው እንወደዋለን ሆነት በጣምም ንወደውሌላው እንግዲህ ያው ተንከባክብ እንዴት አርገን እንዳሳደን ግንህ ታቃለህ ለየት ያለ አስተዳደግ ነው ና ታውቃለህ አንተ አዎ አስፍዬ በጣም ነው ሞዱህ መሆኑን ታውቃለህ አንተ አይደል አዎ ይሄ ነው እንግዲህ ሌላ ምልህ ነገር የለም ምን ወደፊት እንግዲህ እድሜና ጤና ይስጥህ ራስክን ጠብቀህ ኖር የእናት ምርቃት ነው እና እግዚአብሔር ይመስገን የምዚ ጥሩ እድሜ ላይ ወደ 81 አመት እድሜ ላይ ደርሻለሁ እግዚአብሔር ይመስገን እግዚአብሔር ስም የተባረከ ይሁን ሰላም ጤና ይስጥልን ውዴቻን አላችን ቤተሰቦች አላችሁ ዛሬ እንግዲህ በጠዋቱ እንደሰማ ነው አንጋፋው ታዋቂው ጋዜጠኛ እሁድን በኢቤስ የምናውቀው እንዲሁም በተለያዩ የፌም ዝግጅቶቹ ጋዜጠኛ አስፈው መሸሻ እንግዲህ ከዚህ ዓለም በሞት ተለይቶናል ጋዜጠኛው ባደረበት ህመም በአሜሪካ ሀገር ህክምናውን ሲከታተል ቢቆይም ህይወቱ ማትረፍ ሳይቻል መቅረቱ እንግዲህ ተነግሯል ጋዜጠኛው ቀድሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 971 ሬዲዮ ህይወቱ እስካለፈበት ሰዓት ድረስ ደግሞ የኢቤስ ቴሌቪዥን መዝናኛ ፕሮግራም አቅራቢ በመሆኑም ሰርቷል በተለይ በኢቤስ ቴሌቪዥን ሲተላለፍ በነበረው ኑሮ በአሜሪካ ፕሮግራም እና እሁድን በኢቤስ ፕሮግራም በህዝብ ዘንድ እጅግ ተወዳጅነትንም ማትረፍ ችሎበት ነበር ጋዜጠኛው አስፍሮ መሻ እንግዲህ ባደረበት ህመም ምክንያት ህክምናውን ሲከታተል ቢቆይም ህይወቱን ሊተርፍ አልቻለም እንግዲህ በዚህም የተለያዩ አርቲስቶች ሀዘናቸውን ገልጿ እንግዲህ ከነዚህ አርቲስቶች መካከል አንዱ ቴዲ አፍሮ ነው በጋዜጠኛው የሙያ ዘርፍ ላይ ትልቁን ዋርካ አጠናል ሲልም በማህበራዊ ገጹ አስፍሯል እንደዚህም ሲል ፍቅርን ዘርቶ ፍቅሩን በብዙዎች ልብ ውስጥ ፈክቶ ፈገግታውን ለትውልዱ ትቶ ደግነቱን አበርክቶ ለብዙዎቹ ሶቆቃ እምባን ያፈሰሰው አስፈው መሸሻ ዛሬ እንባችንን አፈሰን ልንለየው ግድ ሆነ ፈቅዶልን ደግነቱን እንከተል ዘንድ አርያ ሆኖን አልፏል እንግዲህ ነፍሱን በአጸደግነት በቅዱሳን እቅፍ ያሳርፋት ማለፉ ላይ ቀር በጎነትን አውርሶን ቢሆን ምንኛ መታደል ነበር ወዳጁ የማይሆን የለምና ለሁላችንም መጽናናቱን ያደለን በተለይም ለልጁ ሳምሶን ወይም ጃፒ ቤተሰቦቹ የቅርብ ጓደኞቹና የቤስ ቴሌቪዥን ባልደረቦቹ ብርቱ መጽናናት ይሁን ሲልም አስፍሯል በዚህም በኩል ደግሞ የኢቢስ ቲቪም ወንድማችንና የስራ ባልደረባችን አስፈው መሸሻም ባደረበት ህመም በህክምና ሲታገዝ ቆይቶ ከዚህ ዓለም በሞት ተለይቷል ሲሉም በፌስቡክ ገጻቸው አስፍሯል የጣቢያችን የኢቢስ ቴሌቪዥን ማኔጅመንት እና ሰራተኞችም በአንጋፎ የራዲዮ ቴሌቪዥን ፕሮግራም አዘጋጅና አቅራቢ አስፈው መሸሻ እልፈት ህይወት የተሰማንን ጥልቅ አዘን እንገልጻለን አስፋው መሸሻ ረጅም ዓመታትን በተሻገረ አገልግሎቱ በጣቢያችን ኢቤስ ቴሌቪዥን ይተላለፍ በነበረው ኑሮ በአሜሪካ ከተሰኘው ፕሮግራም እስከ እሁድን ኢቤስ መሰናዶ ድረስ በብዙ ዘንድ ተወዳጅነትን ያተረፈ ባልደረባችን ነበር ሲሉም ገልጸዋል በህልፈተ ህይወቱም የተሰማንን ልባዊ ሀዘን በድጋሚ እየገለጽ ለቤተሰቦቹ ወዳጆቹ ዘመዶቹ አድናቂዎቹና የሙያ ባልደረቦች ሁሉ መጽናናትን እንመኛለን ህልፈተ ህይወቱ የተሰማንን ልብ ያያዘንም በዚሁ መግለጽ እንወዳለን ብለው አስፍረዋል እንግዲህ እኛም ስለ አስፈው መሸሻ በህይወት ባለ ሰዓት ከሰራቸው ነገሮችና ስለ ህይወቱ አንዳንድ ነገር እንንገራችሁ በጣም ከሚታወቅባቸው ነገሮች መካከል ሞቅ ደመቅ ሸብረቅ ሸብረቅረቅ በሚለው ንግግሩና እንዲሁም በኢቤስ ቴሌቪዥን ፕሮግራም ዘንድ ያለው ተቀባይነትና ተወዳጅነት ከፍተኛ እንዲሆን ካስቻሉት የኢቤስ ጋዜጠኞች መካከል አንዱና ዋናው የሆነው እንዲሁም በበርካታ ቁጥር ያላቸው አድናቂዎች ማፍራት የቻለው እንዲሁም የኢቤስ ቴሌቪዥን የጀርባ ጥንት ከሆኑት መካከል አንዱ የሆነው አንጋፋው ጋዜጠኛ አስፎ መሸሻ ነው አስፎ መሸሻ እሁድን በቤስ ከሚለው የፕሮግራም በፊት የምናውቀው ኤፍኤም አዲስ 97 ላይ አይሬ በሚለው የሙዚቃ መዝናኛ ፕሮግራም አዘጋጅና አቅራቢ እንዲሁም በኢቤስ ቴሌቪዥን ላይ ሲተላለፍ በነበረው ኑሮ በአሜሪካ በተባለው ፕሮግራም ላይ ነበር አስፈው ውሃ ጠብሶ የበላ አራዳ እና አስፎ ብረቱጦ ይተፋል የሚባልለት ጋዜጠኛ ነበር በዚህ አይሪ በተሰኘው ታዋቂ የሬዲዮ ፕሮግራም ላይ በሚያቀርባቸው ዘፈኖችና ጨዋ ታዋቂነቱ በደንብ ይታወቅ ነበር እሁድን በኢቤስ መስራች አዘጋጅና አቅራቢ የሆነው አስፎ መሸሻ የተወለደው በ1959 ዓ በመዲናችን አዲስ አበባ ነበር ጋዜጠኛ አስፈው በተለያዩ ሀገራት ተዘዋውሮ ኑሯል ከነዚህም ውስጥ በታንዛኒያ ኡጋንዳ ኬንያ ሲሆን ከዛም በኋላ ወደ አሜሪካ በመሄድ ኑሮውን በአሜሪካ አድርጓል በዛም በሚኖርበት ሰዓት ከኢቤች ቴሌቪዥን ጋር ኑሮ በአሜሪካ የተሰኘ ፕሮግራም አዘጋጅቶ ሲያቀርብልን ቆይቷል ከዛም በኋላ ወደ ኢትዮጵያ በመመለስ በኤፍኤም ሬዲዮኖች ላይ ሲሰራ ቆይቶ በኋላም በስተመጨረሻም ወደ ኢቢኤስ ቴሌቪዥን መልሶ በመቀላቀል እሁድን በኢቢኤስ የተሰኘ ፕሮግራም ሲያዘጋጅልንም ነበር በዚህም ብዙ ወዳጅና አድናቂዎችን አትርፎበታል ምንም እንኳን ይህንን ለመነጋገር ጊዜው ባይሆንም ከአስፎ መሸሻ ህልፈት ጋር ተያይዞ ብዙዎች አስፎ መሸሻን ጋዜጠኛ ሲሉት አንብበናል በመጨረሻ ሲሰራበት የነበረው ጣቢያ ኢቤስ አንጋፋው የሬዲዮና የቴሌቪዥን ፕሮግራም አዘጋጅና ቅራቢ ብሎ ተገቢ ማንነት ሰጥቶታል ይሁንና አንጋፋው የኢትዮጵያ ቴሌቪዥን ደግሞ አንጋፋው ጋዜጠኛ ሲል ነው የጠራው ጋዜጠኛ መጠሪያ ይሆናል ወይ የሚለውን ወደ እናስቀምጠውና አስፋው የት ቦታ ነው ጋዜጠኛ የነበረው ፕሮግራም ማዘጋጀትና ማቅረብ እንዲሁም ለረጅም ዓመታት በፕሮግራም አዘጋጅነትና አቅራቢነት መስራት አንጋፋ ጋዜጠኛ ያስብሏአሎይ አስፋው መሸሻ ዜና ዘግቡና ሰርቶስ ያውቃለይ በአንድ ወቅት ሰይፉ ፋንታሁን በኢትዮጵያ ቴሌቪዥን በሸገር ኤፌም በኢትዮ እና በኢቤስ ቴሌቪዥን በተከታታይ ከ ዓመት ላላነሰ ጊዜ ተወዳጅ ፕሮግራሞች አቅርቧል ስለዚህ ጋዜጠኛ ይባላል ሰይፉን ስም የጠራሁት ራሱ ባንደበቱ እኔ ፕሮግራም አዘጋጅና አቅራቢ እንጂ ጋዜጠኛ አይደለሁም ብሎ ተናግሮ ስለሚያውቅ ነው ቴሌቪዥን ወይም ሬዲዮ ላይ የቀረበ ሁሉ ጋዜጠኛ እንዴት ይባላል ፕሮግራም አዘጋጅና አቅራቢነት እራሱ ትልቅ እውቅና ያቀራረብ ክሎት ያለው ነው ጋዜጠኛ መባል ትልቅና ልዩ ማድረግ ነው ማለት ግን አይደለም በተለይ የኢትዮጵያ ቴሌቪዥን ሰዓት እንኳን በሱ ሰዓት እወጃ የምናስተካክልበት ሚዛን የነበረ አንጋፋና ቀዳሚ ጣቢያ ነው ምን ነክቶት ነው ያለ ስም ስም የሚሰጠው እድሜ ብቻ አይደለም አንጋፋ ማስባል ያለበት ማረሚያ መሆን ያለበት እንዴት ተራ ሊሆን ይገባዋል በህልፈተ ህይወቱ የተሰማንን ሀዘን ለመግለጽ እንወዳለን በቻናላችን ስም